ግንባታው ሊጠናቀቅ ጥቂት የቀሩት የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እዚህ መድረስ ህፃናዋቂው ወጣት ሽማግሌው ሁሉ በአቅሙ የድርሻውን አድርጓል። 65 ሚሊዮን ኢትዮጵያውያንን ከጨለማ ሊያወጣ ውጥን ተይዞለት የመሰረት ድንጋዩ ሲጣል ታዲያ እነሱ የአንደኛ ክፍል ተማሪዎች ነበሩ። ከዛን ጊዜ ጀምሮ ለ12 ዓመታት ለታላቁ የኢትዮጵያ ህዳሴ ግድብ አሻራቸውን ሲያኖሩ ቆይተዋል። አንደኛ ክፍል ጀምረን ያዋጣን የመጣን እስከ 12ኛ ክፍል ድረስ ኦልሞስት አሁን 12 ዓመት ማለት ነው። ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል ስለ ህዳሴ ግድብ ይነገራናል። የተለያዩ ቦንዶችንም እንገዛ ነበር። 10-10 ብር ነበር የምናዋጣው። ከዛ ደግሞ ቤተሰብ ቦንድ ይገዛ ነበር። አቅም ያለው ቤተሰብ ከ100 ብር ጀምሮ እስከሚፈልገው ድረስ ይገዛ ነበር። ያ ተሰብስቦ አስተማሪ ወስድና ቦንድ ገዝቶ ይመጣልናል። በየክፍላችን ይለጠፋል ቦንዱ ማለት ነው። የዛኔ እንደ ግድቡ ሁሉ እድሜያቸው ለጋ የነበረው እነዚህ ተማሪዎች ከቤተሰብ የሚያገኟትን ትንሽ ገንዘብ ነገ አድጎ ማየት ለሚጓጉለት ግድብ ቦንድ መግዛትን መርጠዋል። ቦንዱ እንግዲህ ስምጣሪ ነው ይዞ የሚመጣው። ትልቅ ደስታ ነበር ያኔ። አንደኛ ልጆችም ነን፣ ሁለተኛ ደግሞ አስተማሪ የሚነግረን ነገር ስለነበር ስለ ግድብ ምናምን ምንጓጓው ነገር አለና ሲመጣ ልዩ ደስታ ይሰማል ነበር። ሁሉም ጋ ይዞራል ተማሪ ጋር ምናምን። በጣም ክፍሉ ሁላ ከኔም ጭምር በጣም ነበር ደስተኛ የምንሆነው። ያው እንትና የሀገራዊ ስመት የኛ ነው፣ ስታድጉ የእናንተ ነው እየተባለ በቴሌቪዥንም ስለምናየው ግድቡ እንደዛ ነው ያደግ ነው እያየ ነው ደስ እያለን እያዋጣን ማለት ነው። በአንድ ወቅት በግድቡ ዙሪያ ሲነዙ በነበሩ ሀሰተኛ ወሬዎች ተስፋ የቆረጡ ነበሩ። እነዚህ ተማሪዎች ግን ነጋቸውን ለመስራት ሀሰተኛ ወሬዎች ተስፋ አላስቆረጣቸውም፣ እጃቸውንም ለግድቡ ከመዘርጋት አላገዳቸውም። ይህን ያክልማ እንደዚህ የሀገራችን ትልቁ ሀብትም ነው አይደለም አባይ ግድብ። ስለዚህ ተስፋ እያደረግንበት ነው እያዋጣን የመጣ ነው። እሰማ ነበር ወሬው ግን ዝም ብዬ አይ ይሆናል ያልቃል በሚል ለራሴ ይዞ ነበር እንጂ እንደዚህ ተስፋ ቆርጬ አላዋጣም ምናምን ብዬ አላቅም። ቤተሰብ ጋርም እንደዚህ አይነት ዋይርነስ ስለሌለ ዝም ብዬ ነው የምቀመጠውና ተስፋ አልቆረኩም። ታላቁ የኢትዮጵያ ህዳሴ ግድብ ብዙ ፈተናዎችን ተሻግሮ ሊጠናቀቅ 5% ብቻ ቀርቶታል። በአቅማቸው አሻራቸውን ያኖሩለትና አብሯቸው ያደገው ግድብ ለፍሬ መብቃት ታዲያ ተማሪዎቹ ላይ የፈጠረው ስሜት ይህ ነው። እንዲህ ያን ያዋጣሁት ገንዘብ አሁን ላይ ለዚህ አድርሶኛል ትይና ለአንቺም ለነገ ተስፋሽን ስታስብ ልብሽ ላይ በጣም ደስ የሚል ስሜት ያመጣል። የኔም እጅ አለበት ይህ እዚህ ለማድረስ። እኔም እኮ ልጅም ሁኜም አዋጥቻለሁ። ሁለት አይነት ስሜት፣ አንደኛ የፍርሃት ስሜት፣ የፍርሃት ማለት መቼ ነው የሚያልቀው የሚል አለ አይደል? ጉጉት የተጨመረበት ፍርሃት። ሁለተኛ ደግሞ ደስታ፣ እንዴ እዚህ ደርሰናል እንዴ። ኢትዮጵያ የውጭና የውስጥ ጫናዎችን ተቋቁማ ግድቡን እዚህ አድርሳለች። ይህ ከተባበርን የማንሻገረው ችግር እንደሌለ ማሳያ ነው ይላሉ ተማሪዎቹ። ብዙ ከተፈተነው ታላቁ የኢትዮጵያ ህዳሴ ግድብም ብዙ እንደተማሩ ያነሳሉ። እኔንም አጠንክረውኛል፣ የበለጠ ደግሞ እንድሰራ አድርገውኛልና ትልቅ ጥንካሬን ተምሬበታለሁ። ከተባበርን የማይቻል ነገር የለም፣ ሁሉም ነገር እንደምናሳካ አይቼበታለሁ። ግድቡ ለእነዚህ ተማሪዎች የትናንት ዛሬና ነገ ጊዜ ማነጻጸሪያ ነው። ትናንት አሻግረው የሚያዩት ተስፋቸው ነበር። ዛሬ ውጤቱን እያዩት እጃቸው ላይ ያለ ነገ ደግሞ ሰርተው የሚለወጡበት ዋስትናቸው ነው። እንደኔ በጣም ብዙ ተስፋ ነው ያለኝ፣ ምክንያቱም እጄ ላይ ሀገር የሰጠችን ሀብት አለን። እየለፋንበት የመጣ ነው እኛም እያዋጣን የመጣን ነገር ነው እና ስለዚህ እጃችን ላይ ትልቅ ሀብት እንዳለ ስለምናውቅ ነገ ላይ ሰርተን እንደምንለወጥበት እርግጠኛ ነኝ። አሁን መጠብቃትን ኢትዮጵያማ ይመስለኛል። ማለት ይህ አሁን አለ አይደል በውስጣችን ምንስላት ኢትዮጵያ አለች አድጋ ምናምን የምንለው እና እሷን ኢትዮጵያ እናያለን ብዬ አስባለሁ። ታላቁ ህዳሴ ግድብ ሲጠናቀቅ አንደኛ እንዳልነው ብዙ የስራ እድል ይፈጠራል። የግድቡ ግንባታ ተጠናቆ ሙሉ ለሙሉ ወደ ተግባር እንዲገባ ድጋፋቸውን እንደሚቀጥሉ የተናገሩት ተማሪዎቹ የኢትዮጵያውያንን ታሪክ የሚቀይረው ይህንን ግድብ የማጠናቀቅ ኃላፊነት የሁላችንም ነው ይላሉ።